እንግዲህ ክቡራትና ክቡራን የመወዳ ዝግጅታችን ተከታታዮች ከኢንተርናሽናል ኢንስትራክተር ሳቦም ኤልያስ ኩመል ጋር ቆይታ ያደረገን ነበር። ቀድም የተለያዩ ቴክኒኮችን ጀማሪ ቴኳንዶ ተለማማጆች ምን እንደሚያደርጉ አየን። እንግዲህ ተፈትሸናል። ተመልካቾቻችን እንግዲህ በበርካታ ስፖርት አይነቶች ይኖራሉ እንዳልነው ታይኮንዶን በተመለከተ ይዘርፉ ትልቅ ደረጃ የደረሱ ባለሙያ ናቸው። ሳቦም ኤልያስ ኩመል ሳቦ ምንድነው? ቀድመን ግን በባውቆ ደስ የሚለኝ ሳቦ የተለያዩ ስያሜዎች አሉ። አሁን እዚህ ስታመሰግን መጽሐፍ ውስጥ የምታመሰግናቸው ውስጥ ሳቦምና ፖሳቦም ነገር ያየው መሰለኝ። ምን ማለት ነው? ፍልስፍናው ያው ጀነራል ቾይ ነው። ቀደም ላኩ ጀነራል ቾይ እንግዲህ ይባላሉ። ኢንተርናሽናል ቴኳንዶን ፈጥሮ ለዓለም ያበረከቱልን። ቡሳቦ ማለት ረዳት አሰልጣኝ ነው። ቡ ሲኖረው ሳቦ የሚለው ደግሞ ኢንስትራክተር ወይ አሰልጣኝ ነው። ዋና አሰልጣኝ ማለት አዎ። ዋና አሰልጣኝም ሆኖ ደግሞ ዓለም አቀፍ ሂደቶች አሉ። ለምሳሌ ኢንተርናሽናል ኢንስትራክተርና ኢንስትራክተር ይለያል። አሁን ብዙ ጊዜ ሰዎች ሳቦም ሲባል የሚመስላቸው ፎርዝዳን የደረሰ ሰው ነው። ፎርዝዳን ላይ ደርሶ አራተኛ ዲግሪ ላይም ደርሶ ኢንስትራክተር ኮርስ ካልወሰደ ዓለም አቀፍ ያሰልጣኝ ስልጠናን ካልወሰደ ኢንተርናሽናል ኢንስትራክተር ሊባል አይችልም። ስለሆነ ይሄ ቋንቋ ሳቦ የሚለው ቃል ኢንተርናሽናል ኢንስትራክተር ሳይሆን ኢንስትራክተርን ብቻ ነው የሚወስደው። ከዛ በኋላ ግን ኮርሶቹን ሲወስድ ኢንተርናሽናል ኢንስትራክተር ወደሚለው ይሄዳል ማለት ነው። ቀደም እየተለማመድን አንድ ጥያቄ አንስቼ ነበር። በተለይ ይሄ ቴኳንዶ ምናምን አካባቢ በጣም እኔ ስለማይሆነው እዛ አካባቢ ያሉ ልጆች በጣም ዲሲፕሊናቸው በጣም የሚገርም ነውና ይሄ አርት ውስጥ ገብቶ ሲወጡ የሆነ አንድ ይዘው የሚወጡት ስብእና አለ። ኢጎህን ይሄ ንዴትህን እነዚህ ነገሮችን ነው ደብቀ ስፖርቱን ከማሳየት በስተጀርባ ማህበረሰቡ ጋር መታሳየው ጥሩ የሆነ ስብእና አለና ይሄ ITF የሚባለው የአርት አይነት በጣም የተለያዩ ቴክኒኮች ውስጥ እንዳሉት ትልቅ ማሳያ ነው። ኤላ ደግሞ ወደ ኮልፊ አካባቢ ያሉ ልጆችን በርካታ ልጆችን ከማሰልጠን ጀምሮ አሁን በአፍሪካ በኢንተርናሽናል በዓለም አቀፍ ቦታዎች በደንብ እየታወቀ የመጣው እንደም ነውና ምንድነው እዚህ አርት ውስጥ ያለው ነገር? አንተንስ ይሄ ኢንተርናሽናል ቴኳንዶ ITF አንተን በምን መንገድ ነው የሰራ? እስኪ እሱን ብታጋራን አሪፍ ነው። አስቀድመህ ግን መች ተቀላቀልከው ወደ ዘርፉ? ምን ያህል ጊዜ ሆነ የሚለውን አስቀድመህ አያይዘህ ትንሽ ያው በቅድሚያ እዚህ ወደዚህ ስፖርት ውስጥ የገባሁት የ6 አመት ልጅ ሆኜ ገና ህፃን እያለሁ ነውና ረጅም አመት በልምድ አሳልፍ ያለው የተለያዩ ስፖርቶችን ሰርቻለሁ። ጂምናስቲክን ጨምሮ የተለያዩ ማርሻል አርቶችን ሰርቻለሁ። ኢንተርናሽናል ቴኳንዶ ላይ ከ93 ጀምሮ በዚህ ስፖርት ውስጥ ነው ያለሁት። ከተማሪነት አንስቶ እስከ አስተማሪነት የብሔራዊ ቡድን አሰልጣኝነት ድረስ የደረሰ እንቅስቃሴዎች አሉኝ። ከዛም በዘለለ አሁን ባለው የኢትዮጵያ ኢንተርናሽናል ቴኳንዶ ፌዴሬሽን ላይ በአሰልጣኝነትም ከመሆን አልፎ በአፍሪካ ደረጃ ላይ የአፍሪካ ኢንተርናሽናል ቴኳንዶ ፌዴሬሽን ስራ አስፈጻሚ ነኝ ያገለገልኩ ያለሁበት ሂደት አለ። በዚህ ስፖርት ላይ የቆየሁባቸው ጊዜዎች ብዙ ነገር አስተምረውኛል። የመጀመሪያው ነገር ሰዎችን ወደ ጥሩ ስለመግባር ያመጣል ያልከው ነገር፣ ሁሉም ማርሻል አርቶች የራሳቸው ፍልስፍና አላቸው። የመጀመሪያው ነገር በሰው ልጅ ያስተሳሰብ ማንነት ላይ ነው የሚሰሩት። ለምሳሌ ሰው ልጅ ያመለካከቱ ውጤት ነው። ሁሉም ሰው የሚያስበውን ነው በተግባር የሚያደርገውና የማርሻል አርቶች ዋና አላማቸው ኪክና ፓንች ወይ ደግሞ እግርን ሰንዝሮ ወይ ደግሞ እጅን ሰንዝሮ ማጥቃት ሳይሆን ሰዎች ወደ ውስጥ ኢንተርናል የሆነው ማንነታቸውን በደንብ እንዲያዩ ያደርጋል። ለምሳሌ ቴኳንዶን ብንወስድ አራት ፋክቶች አሉት። አንድ ሰው ቴኳንዶን ሲለማመድ አራት መሰረታዊ ነገሮች አሉት። የመጀመሪያው ነገር ቴኳንዶ ስፖርት ነው። ስፖርት ነው ስንል አሁን ውድድር የምናረግባቸው ዘርፎች አሉ። ለምሳሌ አርት አለ፣ ሴፍ ሃይት ምንለው አለ፣ ኃይል ቴስት የምናረግበት አለ፣ ልዩ ተሰጧችን ቴስት የምናረግበት አለ እና እንደዚሁም ትራዲሽናል የምንለው ወይ ሞዴል ስፓሪንግ የምንለው አለ። አንድ ሰው ቅልጥፍናውን የበለጠ የሚያሳይበት እና ይሄ ስፖርት ነው። ስፖርታዊ እንቅስቃሴ አለው። ፊዚካል ኤክሰርሳይሶች አሉት። ልክ ለምሳሌ አንድ ሰው አካል ብቃት መስራት ከፈለገ ማርሻል አርት እንዲሰራ ነው የሚመከረው። ምክንያቱም ቤዙ የማርሻል አርት ቤዙ ፊትነስ ነው፣ አካል ብቃት ነው። ሶ አንደኛው ነገር እሱ ነው። ሁለተኛው ማርሻል አርት ነው። ቀድም እንዳልኩት ለምሳሌ ማርሻል አርት የሚለው ቃል የውትድርና ከፍተኛ ደረጃ ላይ የደረሰ ጥበብ ማረግ ነውና ማርሻል አርት የሚለው ውስጥ በጣም ብዙ ነገር አለ። ለምሳሌ አንድ የማርሻል አርት ባለሙያ ልክ እንደ ወታደር ልክ እንደ ዶክተር መሆን አለበት ይባላል። እንደ ወታደር ንቁ፣ ቀልጣፋ ነገራቶች ላይ ያሉ ምልከታ የተለየ መሆን አለበት ይባላል። እንደ ዶክተር ወይንም እንደ ሐኪም ለነገራቶች የሚሰጠውን ለሰውነት ክፍል ለሰው ልጆች የሰውነት ክፍል የሚሰጠውን እይታ እውቀቱን በዛ ደረጃ ከፍ ማድረግ አለበት ይባላልና ሁለተኛው ነገሩ ማርሻል አርት ነው። ሶስተኛው ነገር የህይወት መንገድ ነው ይባላል።
እዚላይ ነው በጣም ስራ የሚሰራው ምሳሌ ሰው ልጆች ካልተገባ ማነታቸው ወደ ትክክለኛ ማነታቸው ነው በተፈጥሮ ሁሉም ሰው ጨዋ ነው በተፈጥሮ ሁሉም ሰው መልካም ነው አካባቢውና በዙሪያው የሚሰሩት ነገሮች ናቸው ያን ሰው ወዳልተገባ ማንነት የሚያመጡትና ማሻላህ ተዛላይ ነው የሚሰራው ለምሳሌ አንተ እንደምትመታ ካወቅ አትመታ እኔ አንተ እንደምታ ካወቅኩ ለምጣልሃለሁ ጊዜ ነው ማጠፋው ሲቀጥልም ብጎዳህ ተጎጁ እኔ ነኝ ምክንያቱ አንተ ላይ ማደርሶ አካላዊ ጥቃት ለኔ አምሮ ህሊናዊ ጥቃት ነውና እንዴ አይ ነገሮች በጣም ይሰራልና ከዛም በዘለለ ሰዎች ሱስ ውስጥ ይዘፈቃሉ በነገራችን ላይ ሱስ የሚባለው ማጨስ መቃምናን ብቻ አይደለም ያስተሳሰብ መጥፎ ሱሶች አሉ ሰዎችን ማማት ስለ ሰው ያለና ማረከት መጥፎ መሆን ሰው ባገኘ ቁጥር ምንቀናው ሰው ነገር በሆነ ቁጥርኛ የሚሰማን መጥፎ ስሜት ሱስ ነው አልተገባ መንገድ ነው ያን ነገር ምን ሸርፍበት አንድ የህይወት መንገድ ነው እንኮረኩመዋለን ወይ ደሞ እንጠርበዋለን ማንነታችንን ማለት ነው ሌላው የማህበራዊ ግንኙነት ቁልፍ መሳሪያ ነው ቴኳንዶና ማህበራዊ ግንኙነት ማለት ለምሳሌ እናንተና እኔ በሚዲያ ልንተዋወቅ እንችላለን ዛሬ በአካል ተዋወቅን ልክ እኔ ስፖርት ቤት ስፖርት ሳስተምር የተለያዩ ብሔሮች የተለያዩ እምነት ያላቸው ሰዎች የተለያየ ማንነት ያላቸው እድሜ ጾታ ምናምን ሰዎች ይመጣሉ ከነዛ ሰዎች በአንድ ቋንቋ እንግባባለን ከዛ አልፎ እንከባበራለን ከዛ አልፎ ደግሞ እንዋደዳለን ያ ማለት ማህበራዊ ግንኙነታችንን እየሰራ ነው ማለት ነው ለምሳሌ እኛ ያለነው እዚህ ኢትዮጵያ ውስጥ ነው ዓለም ሻምፒዮን ተብሎ ወደ 50 ምናምን ሀገሮች ጋር እንሄዳለን ከነዛ ሰዎች ጋር የምናደርገው ግንኙነት መልካም ግንኙነት ነው በእርግጠኝነት እኔ አንድ ሚያቀኝ ሌላ ሀገር ዜጋ ኢትዮጵያ ውስጥ ጦርነት ተነሳ ቢባል የሚያስበው ኤልያስ ነው የሚለው ለምን ማህበራዊ ግንኙነት ጀምረናል ከዛ ሰው ጋር እየተግባባን ነውና እንዲህ አይነት ፋክቶች አሉት የመጀመሪያው ነገር ከዛ ውጪ ግን ቀድም ቃል ሳስገባችሁ ደግሞ መሐላ ስንፈጽም የቴኳንዶ የሰነምጓር መርሆች ብለናል ምንድናቸው እነዚህ ስነ የመጀመሪያው ጨዋነት ነው ጨዋነት ግብረገብ የጎደለው ሰው ሲጀምር ከራሱ ነው መጥፎነት የሚጀምረው ለራሱ የሚጎዱ ነገሮችን ያረጋል አካባቢው ላይ የሚጎዳ ነገር ያረጋል ለቤተሰቡ ለወላጆቹ ለጓደኞቹ ታማኝ አይሆንም በጣም መጥፎ ስነምጓሮችን እንዲንሰራፉ ያደርጋል ስለዚህ የመጀመሪያው ነገር ጨዋነት እንዲኖር ያደርጋል ፍልስፍናው ራሱ ጨዋ ስንል አንድ ሰው እኔ ላንተ መንገድ ላይ ሳይ ሰላምታ ከሰጠው እንደ ኢስላምም ስናየው ስትገናኙ አሰላሙ አለይኩም ብሎ ይባላል ይሄ ማለት ምንድነው በመሐላችሁ የሆነ ነገር እንኳን አንነጣጣችሁ ተመልሳችሁ ልትገናኙ እንኳን ሰላምታን ተለዋውጡ ይባላልና ሰላምታ አንዱ ነው የጨዋነት መገለጫ ነው ሶ ሁለተኛው ማክበር ነው እኔ አንተን ማክበር አለብኝ በማንነት አንተ ጋር ያለውን ዕውቀት አላቅ አሁን ለምሳሌ እዚያ ቁጭ ብዬ ይሄን ልብስ ስለለበስኩ ወይ ደግሞ ስለ ቴኳንዶ ስለማውቅ እኔ ማውቀው አንድ ነገር አለ አንተ ጋር ያለውን ነገር ላላውቅ ይችላል ሰው ልክ እንደዚህ አይነት ነገሮች ሰው በመሆኑ ብቻ ታከብረዋለህ ማክበር አለብን ሌላኛው ታማኝነት መታመን የሚባል ነገር አለ ሰው ለራሱ ለቤተሰቡ ለሀገሩ ልክ እንደዛ ያያለ ደግሞ ዓለም ላይ ያሉ ነገራቶች ሁሉ እጽዋትንም ጨምሮ ሊያከብር ሊታመንላቸው ይገባልና ያ ነው ሶስተኛው የማይበገር መንፈስ የሚባል ነገር አለ ሰዎች ቶሎ ይታክታሉ ይደክማሉ ለነገራቶች ቶሎ ይቆማሉና ያን ነገር እንዳያደርጉ ያረጋል ከዛ ውጪ ደግሞ የራስን የመግዛት ስብና ነው ሰዎች እኛ ጋር ሊመጡ ይችላሉ ያሉ ነገሮች ይፈጠሩ ይችላሉ እነዚህ ነገሮችን ምን ሸራራፍበት አንድ ዘዴ ነውና ይሄ ነው በጣም ደስ ይላል የመጀመሪያው ገጽ ሲገለጽ የሚገኘው የቴኳንዶ የስነ ምግባር መርሆች ላይ በደም በዙሪያ በተከበበው ምስል ላይ በደም ተቀምጧል ጨዋነት ታማኝነት ጽናት ራስ መቆጣጠር የማይበገር መንፈስ በሚል ማለት ነው እንዳጠቃላይ መጽሐፍ አዘጋጅተሃል በጣም ብዙ እንደለፋህ አስባለሁ ይህ መጽሐፍ ማዘጋጀት ውስጡ በጣም ብዙ ኮንቴንቶች አሉት ሐሳቦች አሉት መልእክቶች አሉት ትምህርቶች አሉት እንመለስና ምናልባት ቀጥታ ወደዚህ መግባት እንዳይሆን መጀመሪያ አካባቢ የተቀሰቀሳቸው ታሪኮች አሉ መስራቹን በተመለከተ ጀነራሉን ማለት ነው ከዛ ወደ ኢትዮጵያ የገባበትን ማጋጣሚ አንስተዋልና እነሱን በማስተዋወስ እንቀጥል ወደዚህ መጽሐፍ እንዴት መጣ የሚለውን ለማንሳት እንዲያግዘን ማለት ነው ይሄን መጽሐፍ እንዳዘጋጅ መነሻ ሆነኝ ከአንድ ከስድስት አመት በፊት ነው ሐሳቡን እንደ ሐሳብ ከዚህ በፊት አንድ መጽሔት ነገር አዘጋጅቼ ነበር 2003 ላይ በጣም ተቀባይነት አግኝቶ ጥሩ ነገር አይቼበታልና ከዛ በኋላ ሐሳቡ ቢኖርኝም በጣም ትኩረት ሰጥቼ ግን ማሰብ የጀመርኩት ካን ከ6 2010 29 አመት በኋላ ነውና ይሄን ነገር እንዳስብ ትልቁ ነገር የገፋኝ ምንድነው አገራችን ላይ እንደዚህ አይነት ለማስተማር የሚሉ ማኑዋል የለም በዛው ወቅት ላይ መጽሐፎች ሊወሩ ይችላሉ የተለያዩ የመጽሐፍ ነገሮች ጥራዞች ተዘጋጅተው ሊሆን ይችላል ግን ማስተማሪያ መጽሐፍ የለም እንደዚህ አይነት ማስተማሪያ መጽሐፎች ከሌሉ ደግሞ ሰዎች ራሳቸውን ይጎዳሉ ስፖርት ጎጂም ነው ጠቃሚም የሚጎዳን ባልተገባ መልኩ ተጠቀምነው አሰራራችንን ካላወቅን እንዴት መለማመድ እንዳለብን ካላወቅን ጉዳት ያመጣል
سلونا هي مانوالم تمر نو ماستماريا مانوالم تمر نو ليلا وغن إهن فلسفة نجمر جنرال شوي من أين السونة برو ميلو نجار ما يت فلقي موكريالو غوبس تماري نبرو بتكلس سونة تاجو نجيب بتعم يساسو تكلس سونة تاجو نجيب بتعم يكتنا سونة برو بس دي سبورت وده شال مان نتمتاو بتعم أجر نسكام راد جنرالي نبرو أم بس أدرو يطلع أجر لي أجر أشون يسترو تلك سونة برو نعلم لي تحسونه فتاري سوهونال سو إيم نجار سلسة شو يالله نجار كذا وجدت في حوستي متى بدر زمن من قسطرم كذا بفيت يالله تصافو نجارو تشالوم كجزيء بوالاجن بدر زمن من قسطلاي يا إتوبيا بدرن النت كفلنا ببوليس كفلنا برو أسر سوتش سامي كوريا درس بمير بجنرال شوينو كتر يتمارد نزي سوتش ودي إتوبيا نسبورتام تو أون إتوبيا لاي بصفات إيه تيكواندو سبورتيز وترال سو لندزي أنا نجار دم لندزي أنا تمسحافوش بتأم أسفل لاجينا سوتشو ودي تشال أنا تمان نتمي عم تمسحافوش ناشو لازم بمسافة نيجمركوت إيداتو مني مثلا لهون بتالي مسافة مسافة جزيء بتأم يوصل دالكو سبورتون ست سريو سد به جزيء على مسافة مسافة دمو ليلا مرافنو ليلا يهوت مرافنونا مني مثلا هيداتو مسافة مسافة كبتية جزيء زمانو مني مثلا ست تزجاج جرمو وابي عركاتو نجاروش كلو نزن بمن منجرنا برس تاجيني نبرو زوست ك مانوال كمهنو بتشماري من نجاروش كاتا بتال منالبات تاريخو تشلو هنيشلال وجهها جرس تهدي أيها شوي تلا يتكنيك لي هنيشلال من كاتا بتال ይህ መጽሐፍ ግባቶች ማሰባሰብ የጀመርኩት ከ6 አመት በፊት ነው የዋና ግባት ያረኩት ኢንሳይክሎፒዲያ ኦፍ ቴኳንዶ የሚባል የጀነራል ቾይ መጽሐፍ 15 ቮሊዩም አላቸው ትልልቅ መጽሐፎች ከዛ መጽሐፍ ውስጥ ብዙ ነገሮችን ወስጃለሁ ከዛ የተለያየ ዓለም ክፍሎች ላይ ስልጣናዎችን ወስጃለሁ ይርኩ ኢንተርናሽናል ኢንስትራክተር ኮርሶችን የተለያየ ስልጣናዎችን እነዛ ስልጣና ላይ ያገኘዋቸው ንቀቶች ታቅም ያለው ከዛ በማስተማሩ ሂደት ላይ ደግሞ ያገኘዋቸው ልምዶች አሉ ተወዳዳሪነትም ላይ ሆኜ ባሳለፍኳቸው ጊዜዎች ያገኘዋቸው እነዚህን አጠቃላይ ነገሮችን ነው አሰባጥሬ ወደዚህ አመጣሁት ማኑዋል ነው ስንል ለምሳሌ አንድ አስተማሪ በትክክል ያስተምርበት ይችላል አንድ ቴኳንዶን ማያቀም ሰው ቴኳንዶን ማወቅ ከፈለገ ይሄን ይያየ ሊተገብር የሚችልበት ሂደቶች አሉ እነዚህ ነገሮች ግባቶች ለ6 አመት ያህል ወስዶብኝ የነበረ ቢሆንም መጽሐፉን ግን ለማዘጋጀት አንድ አመት ወረቀትና ስክሪፕቶ ሳገናኝ ወደ ፒሲም ገልብጬ ነገሮችን ሳስተካክል አንድ አመት ያህል ወስዶብኛል በጣም ከባድ ነበር እነት ለበናገር ቴክኒካል ካልሎን ቅስቀሳ የበለጠ ፈትኖኛል እኔ ምክንያቱም ሰው ጋር የሚሄድ ነገር ነው ሰዎች እጅም ይገባ ነው አንድ የጽፈ ካስተላለፍኩ በኋላ አስተቶች ካሉ ያ ሰው በዛ አስተት መንገድ ነው ሊሄድ የሚችለው ያ እንዳይሆን በጣም ጥንቃቄ አድርጋለሁ ማየት ያለባቸውም ሰዎች እንዲያዩ አድርጋለሁ ነው መጽሐፉ ላይ ብዙ ኮንቴንቶች አሉ የመጀመሪያው ነገር የቴክኒካል ይዘቶችን በስፋት እናያለን ቴኳንዶ ውስጥ 6 ነገሮች ላይ በጣም ትኩረት ይደረጋል የመጀመሪያው ነገር ቅድም ያለው ስነ ምግባር የሚባለው ነገር ነው ያ ስነ ምግባር በርግጠኝነት ሀገርን ይቀይራል ለምሳሌ እነዚህ ቻይና ጃፓን ኮሪያ ምንላቸው ሀገር ብንወስድ እዚህ ደረጃ ደረሱት በሰው ነው ሰው ነው የሰራቸው ሌላ የሰራቸው አካል የለምና እነዛ ሰዎች ከየት መጡ ብለን ብናል ከማርሻል አርትስ ይወጡ ናቸው ምክንያቱም አካልና አምሯቸውን ያዳበሩ ዜጎች ናቸው አካላቸውን አዳብረዋል አምሯቸውን አብልጽገዋል የተሻለ ነገር መስራት የሚችሉ ሰዎች ሆነዋል ሶ ይሄ መጽሐፍ ወደ ትምህርት ካሊኩለም ውስጥ ገብቶ እንኳን ቢተገበር በርግጠኝነት ዜጋን ይቀርጻል አሁን ለምሳሌ ትምህርት ቤት ልጆች ሲማሩ ጫዋነት የሚማሩበት መንገድ አለ አሁን በአሁን ሰዓት የሚማሩ ትምህርቶች አሉ ከነዚህ አንዱ ተካቶ ስፖርት ላይ ባለው መንገድ ላይ ማየት ቢቻል አንዱ ክፍል ይሄ ነው ሌላኛው ቴክኒካል ይዘቶች የሚባሉት ምንድናቸው ቴክኒክ የሚባለው ነገር ምንድነው እግር ለምንድነው መንሰነዘሩ እጅ ለምንድነው መንሰነዘሩ እነዚህ ነገሮች በስፋት ያየኑ ከዛ የቴኳንዶ አስተምሮት ውስጥ ደግሞ ሰርክሎች አሉ ሰርክሎች ስለ የመጀመሪያው መሰረታዊ እንቅስቃሴ ነው ማማማቅ ማሳሳ ፊዚካል ኤክሰርሳይዝ ምንላቸው ናቸው ከዛ ሲቀጥል ቱል የሚባል ይሄ መሳሪያ ምንለው ፓተርን የሚባል ነገር አለ አርቶች ምን ይመስላሉ ስለ አርቶች ገለጻ ያረጋል ከዛ ሶስተኛ ደረጃ ላይ ካርት በኋላ ሰውየው ቀጥታ የሚሄደው ስፓሪንግ ወይ ደግሞ ፋይት ማድረግን አይደለም ፋይት ለማድረግ ምንድነው መሰረቱ ስለዚህ ይማራል ሳምቦማ ኢቦማ ኢልቦማ ሶጊ የሚባላሉ 1 ስቴፕ 2 ስቴፕ 3 ስቴፕ የሚባሉ ኤክሰርሳይዞች አሉ እነሱን ይሰራል ከዛ በኋላ ስፓሪንግ ያረጋል እነዛ ነገሮች ዓለም አቀፍ ውድድር ሆኖም ይመጡ ናቸው ዓለም አቀፍ እንቅስቃሴ ውስጥ ያላቸው ፎርማት ናቸው እዛ ውስጥ ባለው ሁኔታ ሰውየው ራሱን ያስተካክለ ይመጣል ከዛ ወደ ስፓሪንግ ፋይት ምን ነው የሚሰራው ፋይት ምን ነው ይሄ እኔናንተ በህግ ደምብ ታስረን ምን ሰራው ነው ለምሳሌ ጀርባ መምታት አይቻልም ጭንቅላት ከጀርባ እዚህ አካይ መምታት አይቻልም ከወገብ በታች መታች አይባ የሚባሉ የፋይት እንቅስቃሴዎችን እንማራለን ከዛ ሰበራ ኃይል እንዴት እንጠቀማለን ቴክኒክ እንዴት እንጠቀማለን ሚለውን እንማራለን ከዛ ሰልፍ ዲፌንስ ምን ነው ሰልፍ ዲፌንስ ራስን መከላከል የሚባሉ ነገሮችን በስፋት እናያለን ከዛ ውጪ ሂስትሪዎች ላይ በደንብ አተኩር ያለው ታሪክ ምንድነው ቴኳንዶ ምንድነው ያገር ውስጥ ያለው ስለ
راسي متوسنة قروش لما صاف موكر يعلم بزي سبورت سندي تعلف هي مصاف عند سوسياي إلياس ما إنه ميلو نقدر ما هو كعلبت زنبلو عندك كتلين إلياسن زنبلو سلطة بالندايد إلياس من أصلفوان ميلو نقدر ببزات تجيه لاجاجنو هي نتذكر مو ليروش تكمو فيديو تشنم من مهروش نتذكرتلو من ماري تلانو هي مصافو مجمر علي تلايو شل ما توش ميرالي أوتشن أمنيزه تيار على ما كفود الدروش لين تصادف كنقدر ما ذكرنا شو بياس بالونا تنش بتاج أو تنيتي تود أدرهال من شل ما توش تاجين تعال ورد دروش كأجرك فرد درنا مجمر يتنه صوت زي أجرس بركات ورد دروش هرجع لهم كهيا بلاي ميدالية وشالو كان زاوس ولتناس عند برضو يلو تشون على ورك ناتشو أجرس تعلني وتيت يتشالن يا مجمر أمي أفريقيا أنت إذا جا جات أمي زينا بري مجمر أمي أفريقيا أنت على يورك ميدالية مالي بيتني عندها قرم عند قلم يتشالو تيجي جيبتي متطور كذا والي مجمر ورد دلارة كنت سبيل لاي بيني نورم كتما يعلم شامبيون زاود الدلاي عند أفريقيا ميتوا بلا مجمر أني تورا دلارة شونا بفايت ورد دلارة ناند وبشات ورا جومي بال قادنينم يتوسنا ستيب ميديا تشالو كان برو تيموست بارتوس تاني بتشان برو كيتوسنا ستيب ميديا ميدالية اسمه قباد كنا تشالو كبان نبر كذا وجه بزوالم شامبيون شيت سات فيلو زي بس عفوا عند تايو أمريكا وست يتكير ولا تشا سراس من تلاي أورلاندو فلوريدا كتوم عليه يتكير ورد دلارة نبر يا مجمر ميدالية ني أغنيوت السولاين ሁለት ሜዳሊያን ያገኘውት የፋይት በነጻ ፍልሚያና በአርት ውድድር ላይ ነው እነዚህ ሜዳሊያዎች ማግኘት ያልኩት አሁንም ባለንበት በዚሁ 2023 አሁን 24 ላይ መተናል 23 ማብቂያ ላይ ድጋሚ ሁለተኛ ውድድርን አርጌ ሁለት የወርቅ ሜዳሊያዎች ማግኘት ይያለው በዚህም ላይ በባለፈው አመት ላይ የነበረው ውጤት አጠቃላይ ደምሮ እንደ አዋርድ ሽልማት ሰጥተውኛል አጋጣሚ አንድ ተማሪም ከኔ ጋር ነበር ሳሙ እንደሰምብራሃኑ የሚባል እስቲ ውድድሩ ኮከብ የትልቁ ኪሎ ፋይት ኮከብ ተወዳዳሪ በመባል ተሸልሟልና እነዚህ ሜዳሊያዎች ወደ 6 7 ዓለም አቀፍ ሜዳሊያዎች አሉኝ በውድድሩ ውስጥ ያሳለፍኳቸው ሜዳሊያዎች ናቸው ከዛ ውጪ ደግሞ በተለያዩ የውድድር ዘርፎች ላይ የሚሆን ባለኝ አስተዋጽኦ ያገኘኋቸው ሽልማቶች በርካታ ናቸው መጽሐፉ እንደተባለው ጥር 7 ይመረቃልና ይሄ መጽሐፍ ማዘጋጀት ሂደቱ በጣም ከባድ ነው በተለይ አሁን ወረቀት ውድ በሆነበት ሰዓት በተግባር ከመስተማር በተግባር ከመሰልጠን በዘለለ ደግሞ እንደዚህ መጽሐፍ አሳትሞ ለሌሎችም እንዲዳረስ ማሰብ በጣም ትልቅ ሞራል የሚፈልግም ነገር ነው የሰዎች እገዛ እንድትነግረኝ ነው መጽሐፍ በማዘጋጀት ሂደቱ የሰዎች እገዛ ምን ይመስል ነበር ይሄ አርቶት አከባቢ የነበረው ነገር ምክንያቱም ስድስት ዳን ነው ኤልያስ ያለው በዚህ ሙያ ላይ በደንብ ብቃት ያለው ሰው ካንተ በላይ ሆኖ ነገሩን ለመገምገም እነዚህ ነገሮች አስተካክል ለማለት ከጎን የነበረ ሰው ነበር ሌሎች ቤተሰብ ምናምን አከባቢ ካለ ማመስከን ፈልገው እነሱን ብታነሳ ከባድ ነው ሁለት ገጽ ነው መጽሐፉ ላይ እንኳን መጀመሪያው ነገር መጽሐፉን ለማዘጋጀት በጣም ከባድ ነበር ፈታኝም ነበር ከኔ በላይ ያሉ ሰዎች አሉ እዚህ ሀገር ውስጥ በዳን ደረጃ 7ኛ ዲግሪ ላይ ያሉ ማስተሮች አሉ ማስተሮ ጋዩ አለ ማስተር አብዲ አለ እነዚህ ሰዎች እጅግ በጣም ከፍ ያለ ደረጃ ላይ ያሉ ሰዎች ናቸው በጣም እናከብራቸው እንቁ የሆኑ ያገራችን ባለሙያዎች ናቸው እንዳጋጣሚ ሆኖ ግን እንዲህ አይነት ገዛዎችን አላገኘሁም አጋጣሚ ነው ከዛው እጭ ግን በርካታ ያገዙኝ አካላቶች አሉ ለምሳሌ አርቶቱን የሰራልኝ ሳቡም ተመስገለመን ይባላል የአማራ ክልል ኢንተርናሽናል ኮንፌዴሬሽን ፕሬዝዳንት ነበር ጓደኛዬም ነው የአምስተኛ ዲግሪ ባለቤት ነው አሁን ወደ ውጪ ሀገር ያለ ጓደኛዬ ነው የዛሬ አመት አካባቢ ፊንላንድ ለውድድር ሄደን ነበር እዛው ያለ ልጅ ነውና ባርቶቱ እሱ ነው በጣም ሲያግዘኝ ነበር አጠቃላይ ግን መጽሐፍ እንዲሆን የሰራው አርቲስት ቴድሮስ መስፍን ይባላል በማርሻል አርት ስፖርቶች ውስጥ ከ20 አመት በላይ አገልግሎት ሰጥቷል ፌዴሬሽን ፕሬዝዳንት አቃዩን አይ በመሆንና በማንበብ ቁጥቱ በደንብ አለው እጅግ በጣም ከዛው እጭ ደግሞ ስብዕናው እጅግ በጣም ከፍ ያለ ትልቅ ሰው ነውና እሱ ከኔ የበለጠ መጽሐፉን ሰርቶታል ብል ማጋነንም አይሆንብኝም ከዛው እጭ ያው በርካታ ሰዎች አሉ ያው እነዛ ሰዎች ይሄ መጽሐፍ እንዲሆን ትልቅ ገዛ ያደረጉኝ አካላቶች ናቸውና ዓለም አቀፍ ፌዴሬሽን ፕሬዝዳንት ግራንድ ማስተር ፖሉለር የሚባሉ ሰው ናቸው ጀርመናዊ ናቸውና እሳቸው አማርኛ መሆኑን ቢያውቁ መጽሐፉን ሲያዩ ግን የተሰማቸው ደስታ በጣም አው በቃ ሰውየው ሁሌ ይጠይቅ ነበር እዚህ ሀገር ሲመጣ እንዴት መጽሐፍ ይጠይ ይፈልጋል ለምንድን ነው አማርኛ መጽሐፍ ማይኖረውና እንደው ምን እንጥያቄ ነው እንዴ ጠየቀው ሳቡም ገነት አዲሱ የምትባል ሴት ጎበዝ አሰልጣኝ አለችና የኔም ሲኒየር ነች አጋጣሚ ያው ዳኗ መሰደጋል ባለመቻሏ አምስተኛ አካባቢ ነች ያለችው ባለሳሳትና እሱ የነዚህ ጥራስ ሰርታ ነበር እሱን ጥራዙ ላይ ጠይቆን ያቃል
እንዲያይ ነገር ተዘጋጅቷል በሚልና ይሄን መዘጋጀቱ ሲያቅ እጅግ በጣም ከሚባለው ለደስተኛ ነውና ዓለም ሻምፒዮና ላይም በመጻፉ እንዲተዋወቅ ተደርጓል። በዚህ ደረጃ ስለሌለም በዚህ ደረጃ ፕሬዝዳንቱ ከዛም ውጪ ያሉት የጀርመን ቢራይ ቡድን አሰልጣኝ የስኮትላንድ አሰልጣኞች ብዙዎቹ መጻፉን ይዘውላ በራሳቸው ሶሻል ሚዲያ እስከማጋራት የደረሰ የአፍሪካም ተወካይ ማስተር ኒክላስ የሚባለው ሲዩድናዊ ነው። እነዚህ ሰዎች በጣም አግዘውኛል። ከዛ ውጪ ግን ይሄ መጻፍ በቃ አጠቃላይ የኔ ብቻ ሳይሆን ሁሉም የማርሻል አርት ባለሙያ ነው። ከብዙ ሰዎች ያገኘሁት ንቀት ነው እዚህ ጋር ያመጣሁትና አጠቃላይ ሁሉንም አመሰግናለሁ። በጣም አሪፍ ኢቨንቱን እናውራ። የስካላይት ተዘጋጅቷል። ምንድነው ኤክስፔክት የሚደረገው? ጥር 7 ምንድነው የተደገሰው? ኢቨንቱ ታዋቂ ገጣሚያን፣ ፍላስፎች፣ የጽሁፍ ባለሙያዎች፣ ስነ ጽሁፍ ባለሙያዎች ይገኛሉ። እነዛ ሰዎች ስፒች ያደርጋሉ፣ ቦታ ላይ ንግግር ያደርጋሉ። ሌላው ቴኳንዶ ምን ይመስላል የሚለውን ፕራክቲካል የሆኑ ነገሮችን ደግሞ እኛ ክለብ ላይ ያሉ የኔ ተማሪዎችም አሰልጣኝ የሚሆኑ አሁን ሰዓት ላይ እስከ 5 ያዳን ያሉ ልጆች አሉና የራሳቸው ክለብ ያላቸው እነዚህ ሰዎች ትሪት ያቀርባሉ። ቴኳንዶ ምን ይመስላል የሚለው ነው ቦታ ላይ ያቀርባሉ። ሌላው ሀገራችን ትልቅ የማርሻል አርት ባለሙያዎች ቴኳንዶ ብቻ ሳይሆን ሌላም ማርሻል አርት ውስጥ ያሉ ሰዎች ንግግር ያደርጋሉ። ኢትዮጵያ ውስጥ ያለው ማርሻል አርት ምንድነው? ከዛ ውጪ አጠቃላይ ባለው ሁኔታው ልክ እንደ ስነ ጽሁፍ ምሽት ሰዎች ንግግር እንዲያደርጉ ይጋብዝናቸው ሰዎች አሉና አው በስተመጨረሻ ራት ተገባብዘን የምናበቃበት ፕሮግራም ነው። ግን በአጠቃላይ ይሄ ፕሮግራም እንደ ሀገር እንደ ቴኳንዶ ሳይሆን እንደ ሀገር ሀገር ላይ አንድ አሻራ አሳልፈን ለማለፍ ያሰብነው ፕሮግራም ነውና ጥሩ ፕሮግራም ያለው ያሰብነው ነው። ቶሎ ቶሎ ሰልጥነን እዛ ፕሮግራም ላይ አስፈላጊ ነው እንደ ሀገር። በጣም ደስ ይላል። ለማንኛውም እንግዲህ ተመልካቾቻችን መጽሐፉን ከጥር 7 ጀምሮ ገበያ ላይ ታገኙታላችሁ። ገዝታችሁ እንድታነቡትና ያላችሁም እውቀቱም ዘርፉም ላይ ያላችሁ ሰዎች የራሳችሁን አቅም እንድታሻሽሉበት እንጋብዛለን። ኢንተርናሽናል ኢንስትራክተር ሳቡም ኤልያስ ኩመል እዚህ ስቱዲዮ ድረስ መጥቶ ከኛ ጋር ቆይታ አድርጓል። በጣም ደስ የሚል ጊዜ ነው ያሳለፍነው። የተለያዩ የስፖርት አይነቶች ይኖራሉ። እንግዲህ ያው ሰያም ስፔሻላይዝ የሚያደርግበት የስፖርት አይነት ይኖራል። በተለይ እጅ የተሰበረበት ምን ሞካከራቸው ነገሮች ይኖራሉ። ዋናው ፖይንታችን ግን ስፖርት የህይወታችን አካል እንዲሆን ጥንካሬም ጤናማነታችንን እንድንጨምር መልእክትም ለማስተላለፍ ጭምር ነውና እዚህ ድረስ መጥተህ ቆይታ ስላደረግ ከኛ ጋር በጣም ነው የምናመሰግነው። እኔም ከልብ አመሰግናለሁ። ሁላችሁንም ይህንን ሚዲያ የምትከታተሉም ሰዎች ሚንበር ቲቪንም ከልብ አመሰግናለሁ ስለተከታተላችሁ። ስለዚህ ትኬት ማግኘት የሚፈልጉ ካሉ መታደም የሚፈልጉ ካሉ መጋበስ ትችላለህ። እሺ፣ ያው ትኬት እንዳጋጣሚ ሆኖ ኦንታይም ፑቲክ ቦሌ ኦንታይም ፑቲክ ኤድና ሞል ፊት ለፊት እዛ ነው ትኬት እየሸጥን ያለ ነው። ከዛ ውጪ በሩ ላይ ትኬት አንሸጥም። ቀድመን ትኬቶቹን ሸጠን ቦታችንን ማወቅ ስላለብን ይሄን አልሰውን የሚሳተፈው ቢለው ወስነን ስለምንገባ በማንኛውም ሰዓት እዛ ላይ ያገኙ ይችላሉ። ከዛ ውጪ አብነት ሂሻም ሬስቶራንት ሁለቱ ቦታ ላይ ትኬቶቻችን እየሸጥን እንገኛለን። ሳቦሞች ሁሉ እንግዲህ አይቀሩም የዛን ቀን። አዎ፣ እንግዲህ ተመልካቾቻችንም ትኬቱም በያለበት ገዝተው መታደም ይችላሉ። የሚቀሩ ሀሳቦች፣ መልእክቶች፣ ምስጋናም ካለ እንደዛው እድልን ስጥ የመጨረሻ። እሺ፣ ያው ማመስገን የምንፈልጋቸው በርካታ ሰዎች ቢኖሩም በዋናነት ያው ሚዲያው ላይ ስማቸው እንዲጠቀስ ፈልጌ መጀመሪያ አዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ኃላፊዎች ክብር ኮሚሽነር በላይ ደጀና ምክትል ኮሚሽነሩ እጅግ በጣም አግዘውኛል። ይህ መጽሐፍ እንዲታተምም ጭምርና እስከ ምርቃቱ ከፍተኛ እገዛ ያደረጉልኝ አካላቶች ናቸው። ከዛ ውጪ ውዷ ባለቤት ረጅም ጊዜ ወስጄ ይህ መጽሐፍ ስጽፍም ይሁን ሳሳትም ብዙ ጊዜ ተሻምቼባታለሁና ሰሎ አብደላን ከልብ አመሰግናለሁ። ይህ መጽሐፍ ከቨሩ እንዲህ በአማረ ሁኔታና ከዛ ውጭ በእያንዳንዱ ስራ ላይ ከዚህ በፊት እህቴን የሚል ፊልም ሰርተን ነበርና እሱንም ፊልም በጨመረ ሁኔታ ላይ ኤዲት በማድረግ ከጎኔ የነበረው ሳቦም ቡሳቦም በረከት ተከስተን እንደዚሁም ከልብ ማመስገን እፈልጋለሁ። ሌላው ሌንስ ማተሚያ ቤትን ልክ እንደዚሁ ማመስገን እፈልጋለሁ። እናንተንም አብዱልመጂድ ፈረጃም ይሄ ፕሮግራም ላይ እንድታደም ሆነ አጠቃላይ ፕሮግራሙን እያገዘኝ ስለሆነ ከልብ አመሰግናለሁ። አመሰግናችኋለሁ። እኛም ከልብ እናመሰግናለን። እንግዲህ ተመልካቾቻችን ከኢንተርናሽናል ኢንስትራክተር ሳቦም ኤልያስ ጋር ያደረግነው ቆይታ ይህን ይመስል ነበር። ሌሎች የመወዳ ዝግጅቶች ይቀጥላሉ። መልካም ጊዜ።